ታላቁ የምስራች ወንጌል ድምጽ ነው። ምን ቀረካሎት ትላለህ?
እንደው ዝም ብዬ ጆሪ ልጅ ፌስታልስ አው ፌስታልስ ታው በልሽ ገንዘብስ ፍራ የምን ገንዘብ የሰፈውበት ብር ከኔ ትፈልጋለህ እሺ ከኔ ብር ትፈልጋለህ እሺ ብር እኮ ብር ጉዳይ የሰራውበት እኮ ነው ትለኝ እሺ ልቃ ሚዳ እሺ እኮ ከኔ ብር ትፈልጋለህ እሺ አብቻ ነበር ምን እሺ ተስፋው ታዲያ እስከ መቼ መታገስ እስከ መቼ ሰው የላቡን የወዙን የሰራበትን ካላገኘ ጉልበተኛ እንዳሻው የሚፈነጭ ከሆነ የመኖር ተስፋ እስከ መቼ ተስፋ እስከ መቼ አልሰርኩ የላቤ ስጠኝ ብሎ ዛቻ ማማት ያለሽ ለካ መከራው ይሄ ነው መከራ አለብያችሁ ነው ፍወር ትባላላችሁ ይሄ ይችላል መቼም መከራ ያልፋል አንድ ቀን ይነጋል ለጉልበተኞችም ጉልበተኛ አምላካል እንደ ቸርማ እንደምን አክ ፍቅራ ሰላም ሰላም ነው ቃል ይመጣል እንዴት ነው ሰላም ነው ሰላም ነው ጫማ ነው ሰራለ አጭር ቃል ዳም ፈትከው እኮ ነበር አው ግን ጅምሃት ለግጃም እንደገና እናቴ እናቴ ምን ሆኑ ከድንገት መጣች ከመቃብር አንኳኩታ መጣች ትሉ ነገር አልገባኝ ቃልዬ ምን ልበልሽ ለሶስት አመት የዳፈነ በውስጥ ያለው ላ እናቴ ለበረንዳ ደራ ሰጣኛ ዘመድን ወገኔም በረንዳ ላትም መለስ ከሸሸች ቢፈሱስ ታበቷ ነው ዛሬ ቃል ቻይ ቅርታ ቃል ይረብሽሽ አይ አረበሽከኝም ወገን ዘመድ የለም እንዴ ፀሐዩና ዝናቡ ነው ወገን ዘመድ ደረቅ አስፋልት ነው አልጋዬ ይሄ ነው ቃል እግዚአብሔር ካንተ ጋር ነው ህይወት እኮ እንደዚህ ፈተና ናት ይሄን ደግሞ ታግሰ ካላለፍ እግዚአብሔር ምን ብሎ ነው የሚረዳ ቃል ይስከምጭ የተስፋ ጭላንጭሏ እንኳን አልታያለች የግፍ ዘመን የመከራ ዘመን ገፈው ገፈው ደከመኝ የላቤ የወዜን እንኳን የሚሰጠኝ ሳጣ እስከመቼ ቃል አይዞ አይዞ እግዚአብሔር ካንተ ጋር ነው አንተ ብቻ አልጻልኝ ለጊዜው ይሆን ግን እቺን አመስግኑ አይ ችግር የለም ይሄ ምንም ማለት አይደለም እሺ አይዞ እሺ ሰርታ ዘይት ካንተ እሺ ቃል አቤት አቤት እናቴ ዛሬ ሶስት አመትሽ ማደርገው ዋጣ በስምሽ አንተሻ እንኳን ቢተክሰራ አንተ እናቴ ላስብሽ አቤቱ የሰራ
እግዚአብሔር ሆይ ያንን ምስኪን ደሃ ሰው አስበው። አቤቱ ከጎኑ ሆኜ ረዳው ዘንድ እንዲሁም አግዘው ዘንድ ያንተ ቅዱስ ፍቃድ ይሁንልኝ። ስራ የመጨረስ ይችላለሁ ማለት ነው።
ሲሜት ማን ነው? ደህና ደሩ ጋሽ ነይ ነይ ልክ እኔ እንደው ሰሞኑን ያየሁትን ምሳን ነግርሽ
እንደው ቃልዬን እሷ ቀሰቀሰችኝ እንጂ እንደውም ቦሳ ይመስለኛል። እንደው ቀይ ነው እንደው እቤቴ እንደውም ብሉ እዛ ምን ሲል እንደው ሊያየውት እንዴት ያለ አይፈጣሪ መቼም እንደው መላክ ነው ያሳየነ እኔ ማዳሪ ፍልማ ይቻል። ኧረ እባክሽ እንደውም ሞላ ቤቱን በበት ስለቀልቀው ላይ ነበር በልጅነት እንደው ቤታችን ቤት ተለቀለቀ አሰተ እንደው ገንዘብ ከየት መጣ ሳይባል ታገኛለች። እንግዲህ አንቺም እንደው እውነት ሊሆን ነው መሰለኝ ያባል ሀብታም እንግዲህ አንቺ ገንዘብ ሲሆናል እኔ ደግሞ ያሳየ ደግሞ የልጅ ባል ይሆናል ብዬ መሸፈን እንደፈጁ አይደለም እንደው መድኃኒዓለም ያልኩልን ያሳለፍልን ያንቺ ሳያት ገባል። በቃ ስለዚህ አሁን ልጃችንን እምቢ የለም እሺ የለም መዳር ብቻ ነው። ቶረስ ቶረና ሃይማኖትስ ሃይማኖቱ ማን ምን ያደርግልኝ? ማነው ልጁ ነው እንጂ ይሄ ማን ነበር? አንድ መምህር ማናቸው ከቤታችን በላልትኝ መምህር ትፋሉ እሳቸው ባለፈው ሲናገሩት ማን አገቱን አስቆረጠች የተባለ ዋል እሱ መጥምቁ አድሰው እንደዛ ነው ማንች ሬዶ አደጉ እንደዚህ ሚላት ሴትዮ እሷ በፍቅር ስላሸነፈችው የመንግስቴን ሁኔታ ሰጥሻለሁ ብሎ በእሷ ፍቅር ተሸንፎ አይደል እንዲ ያን ነገር ያደረገው። ታዲያ ልጃችን እኮ ፍቅር ናት። ስለዚህ እሷ ወዷ አይደል የመጣው? ስለዚህ በእሷ ፍቅር ተሰውልትን ይበላል። እኔ ስለ ሃይማኖት ምናምን ይሁን ይሄ ሲሆንሽ እድሜውስ እድሜው ግን ዋጣ ያለ ከሆነ ራሱ ምራቅ ዋጣ ያለ ከሆነ ገንዘብ ይዛል። ፈተናም ሲመጣ ራሱ ችግሩ ይቋቋማል። አሁን ሱቴና ስለ ልጃችን እኔ ነኝ የምወስን። እንደው እኔ ነኝ የቃልዬ አባት እንጂ አንቺ አይደለሽም። ስለዚህ ወሳኙ እኔ ነኝ። ብቻ ሲቃና እውነት ሆኖ ብቻ ታወቁ እሱ ብቻ ሰዎቹ ቸርቶ ዛሬ መጣ ነው ብሎ እኛ ዛሬ ቁጭ ብዬ ከቤት ቤት ማለት እሱ ስታፈቅረ ብሎ አንድ ነገር ነው ብንወያይ ችግር አለው? እንዳለው ስለአንድ አንድ ነገር ነው ስላለው ስለጠባው ምን አበቃ እንደ ልንነጋገር ነበር። ያው እንግዲህ ደዳላው እንደነገሩት አንድ ላይ ከምናስገኘው ሀብት በተጨማሪ አንድ ሁለት ፋብሪካና ሌላ ደግሞ አንድ መጋዘን አለ። ከዛ በተጨማሪም ያው የመኪናውን ነገር ልነግሮት አይገባም። አንድ 10 መኪናም አለ። አቤት መድኃኒዓለም የርሙን ባብታውን ጌት ድረስ አልጣበጣም። አይ አበበች አንቺን እውነቱን ሰርቷል ማለት ብጫውትን ያው እንደ የሆነ ልጅ እንደ መጋዘን አስገባችሁ
በቃ መጣል ይገርሞታል። አንድ ዳሊ ታስገብጪ ጥጋቡ ይገመጡ ይገርሞታል። ካገኙ በኋላ ጥጋባቸው አይቻል አይታ ዳይ ለፍለት እኮ የሚባለው ነው። ያው አባረው በምትኩም ሌላ ሰው አስገባኝ። እንደውም የሰው ልጅ እያሰብኩ ነበር። አንድ ቅር ያለኝ ነገር አለ እርሶ ልጅ ላይ። ምነው ችግር አለን? ማነው ይሄ ጫማ ሰፊ? ይሄ ከቤታችን በታች አለው። ከእሱ ጋር ብዙ ጊዜ ያጠነ እሱማ ምስኪን እኮ ነው። እናቱ ሞታበት አባቱ ሞተበት ራሱን ለማሳደግ እኮ የሚውተረተር ምስኪን ታ ነው። እሱማ ምን ያቀል የሰፈራችን ልጃለ። ቆይ እንደው ፎቶ ይዣለሁ እዚህ ላይ ላሳዩት። ይታዩታል? አቅፋት ነው የሚታየ። ያማ በልጅነታቸው እኛስ በልጅነታችን አትፈናል። ሌላ ማለት ይህን ያዩታል። እየሳማት አንድ ጉዳይ የሚፈጽም ልጅ አለ። ለእሱ ንገረውና እስኪ የሚለውን እሰማለሁ። አሎ እንደምን አደረ? እሺ አንድ ጉዳይ የምትፈጽምልኝ ነበር። አዎ አንድ ልጅ የሚያዝ ልጅ አለ። እሱን እስኪ ምንም ችግር የለም የገንዘቡ ነገር ለኔ ተው። ለአንተም ይሆን ለዳኞችም ይሆን ገንዘብ በቂ ገንዘብ ስጣል። በቃ ወደ ማታ ምሽቱን እንገናኛለን እደውልልሃለሁ። አዎ ነግሬዋለሁ። እንግዲህ ብናስይዘው የሚሻል ይመስለኛል። በደሉ ከሚባል እንደው ስሜ ኮተ ቢመሰብሰ ይሻላል። ይደውሉልኛል። አይ እኔ አባቴ ይችልበታል ብለን ነው እንደሱ እስከዛ ግን እችን 10,000 ብር 10,000 ብር ናት። እስከዛ ምን ያደርግልኛል? አይ ሆነ እችን ቤት እንኳን አንድ ቀለም እንደዚህ አንዳንድ ነገር ያርግበታል። እሺ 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 ቁጥሬ ለስቶት። እሺ እንዴ ታዲያ መቼ እናደርገው ታዲያ? ይነነ ሰርጉ ምን አለ ነው ወይ ሊቆይ ነው? አቆን ሸይል ማለት አባላ ትግሪ ነው አቆን ሸይል ነው ወደ ቤት ሳይል ነው ትግሪ ነው አቤ ከናውን እንዳሳከው ብሎ አባላ ለከብሽ ምን ምን መስራት አይ ለዳለ ማጂ አብቆታ ይ አይ ወካ አይ ወካ ይሁን